ዘዴ እኮ ነው አላወቅሽም እንዴ? ሌላ እንዳይዘኝ እኮ ነው ሽሉክ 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 ያልኩ ለማብለጥ እኮ ነው። እንግዲህ ደሞ ዛሬ ተራው ከማጋ ነው? ዛሬ ተራ ከማጋ ነው ደረሰዋት? ደምናክ እንደማክ ሶትወኛለሽ። ተናንደፍሮ ጋር ነው ሌላ ነው ተማጋ ይደርሰኛል ቆይ። እኔ ነግሬታለሁ አንተ ሰውዬ። ሳፋሩን ብቻ ሳይሆን ራስዎንም መጠበቁ እንዳይዘነጉ። እንዴት ቆይ ራስዎን ይጠብቁና አለ። ደግሞ አንዱ በእንጀራ ይመጣብኝ ብሎ እንደማን ነው እንዳጥላባቸው። ማጀር ግን ዲዮን ብሎ እንዳይጠቀር። ምን ይከንዶ ማርተኛ ምን ማጀር ገንዴን እስቲላኝ ምን ምን ተጠቀቀን ናገርኩ እንግዲህ ተናገርኩ በካጫ ሁሉ በየውዛ ደፈተና ማረጎን ይራ ናገርኩ እንግዲህ ዴ ሳፋሩ ውስጥ እንደው ለባን ሰሞኑን ለጉርን የበዛሉ ታዲያስ ማን ያለ አንዱ ለባገኙትና አራክ ሳፋር ገው እንደው አሽተው አሽተው እሺ ታርገው አንከቱን ቆረጠት ሊሮት ነበር ደምም እኮ እንዴ አይነ ነገር የሚከሰተው በእናስ መማው ተራ በእነሱ ግዜ ሁሌም ሊያባ ይበዛል እሱ ሲያገጣጥምባቸው ነው እንጂ ወንድስ ከእናስ መማው በላይ ላሳር ምን አልሽ አንቺ ባይ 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 እንዴት ነው አሁን የተናገርሽው ቆይ እንዳንቺ አነጋገር እኮ እኔና ማንደፍሮን እኮ ወንድ አይደላችሁም ለማለት ነው ያከሰው አነካኩ ወይስ የእንዶ አሁን እንዶ ሁላችሁም እንዶ ሰፈር ውስጥ ያላችሁት ምስጋና ቢሶች ናችሁ ወይ እኛና እንደፍሮ በሚልጠብቅ ሰዓት እንደው ወይ ሰፈር ውስጥ እንኳን ሊያባ አይጣስቸግሩ ያው አሽናት ያድረሽ ማን እንዴ ማን ሆኑ ምንድነው የሚያሰማውት ፋሱ አሳል ባሩ ሄዱ ወይ አንጂ ላስነጥስ ማይባልም እንዴ ወይ ዘፈን ወንዶ በዘፈቀደ ላስነጥሳለ እንዴ በሩን እንዳዘቂ የሚመጣው ነገር ስለማይታወቅ ይወልሽ መለስ አርጋሽሁተኝ ከዚህ ሁሉ ጭቅጭቅ እኔ እንደው ራሴ እጄ ልጠብቅ ይሻለኝ ነበር በቃ በረጋው ሄልፕ ኦን ሚ ደግሞ ደግሞ ወቆስቆሻ ወደ ለውስሉስ ነው ወይ እ በቂ እኮ ነው ከጨዋት ጋር በቂ ነው ምን ያረጋል ግን ይዞ ቢሄዱ ሌላው እንዳለ ብቆላል ምን አንደራዘናል ጆለላ ማን ማን አንደራዘ እኛ ብዙ ነን ተከበሃል ማንን ኮኮ ኛን ማንደፍሮ ነው ማንደፍሮ ዳኛ እኮ ነኝ ማንደፍሮ እኔ ዳኛ የሚባል ጓደኛዬ አማከል የ ዳኛ እኔ ሆነ እንዴ እኔ እኮ ነኝ አሮ ጎሮ ጎሮ አበላሽቻ ነበር በዱላ ማንደፍሮ አላን ሰው አርጋኛ እኔ እስከ ዛሬ እኮ የቁም ተስካሪ እንጂ የቁም ቀብር እኮ ነኝ አይቻላል እንዴ እንዴ ምን ነው ራቁትህን ታዲያ በዚህ አንተ ብርድ ይመታል ወይ ማንደፍሮ እንኳን ታከሞ ብዬ ነበር አንተ እንዲያልክ እንጂ የሚስተይ ምናምን ታይቷል ምናምን ነው ለብሰ ይወጣው ያቆም ሲስተም እኮ ነው በስማ ደባስ ይዘኝ ሙለጭ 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 እኔም እኮ ሰማ ዘንብዬ አይደለም እኮ መወጣው መልከታት ደስ አይደለም እና ድንጋይ ቢወረወር ላናቴ ብዬ እኮ ነው አየህ የዘንድሮ ሌባ ክፉ ቻይና ተወደ ቀዶ ገብቶ የባሰ ሶ ብቻ አይደለም ቀልድ እንዳይመስልህ መጠንቀቅ አለብህ። አይ ብርድ ይመታል ተው። አይደለም አየህ የዘንድሮ ሌባ ያኮላሻል። ጦቤ ምናምን ቢሰዱ እኮ ተከላከላለህ በዚህ። መጥከፉ ነው ማንደፉ። እንዴት? ከፉ ነው እንዴ? እኛ ቀድመህ ብትነግረኝ ምን አለበት? እኔ ልብስ ማጠቢያውን አርግ ያልመጣን ነበር እንዴ? ኧረ ተው እባክህ እንዴ። የታዳቱ ያገኘኛል እንዴ መድብ ቢጠቁስስ የት ያገኘኛል አካባቢን ተጠብቀ ወይንስ ደሞ ልብስ ማጠብ ያዟሪ ተመስል በዚህ ሌሊት ደግሞ ለነባቱ ያኛልን የበለድ የፈለቁትን አርግ የሄደ ስማ አሁን ስመጣ አይኔ ወንድምህ አንድ ሌባ ግንጭ አቤት አቤት ስናደድ ለካ መሰራውን አላቀም እንደ ወንዝ ውስጥ እንደሚታጠብ ብርድ ልብስ ረጋግጬ ከንቶ ነው ያረኩት ማንደፍሮ ዴላ ማንደፍሮ አለ እንዴ አስወጋ እንዴ ማረኝ እዚህ ሰፈር ለክፍለ ዘመን ለሚሊኒየም አልደርስም ነው ያለው ጨፈጨፍኩት አልኩ ወይ ተረጋጠ ደባግን ተሆናል እንጂ እኔ አንተ አላቀም እንዴ አንተ እኔ ስናደድ ለካ ምሰራውን አላቀም ጥበጥ ይብን የተጫወትኩበት አላታው እነቴ ምን ነው ለማን ሰማ ሰማ ያው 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 መስከረ
ይኸው የሚሄደው ራቆቱን የሚሄደ እንዴ? ልብሱን ለካ አስወልቄዋለሁ። አቤት እኔ አቤት እኔ ጨካኔ አቤት አቤት እኔ መሰረ አቤት ጤና የለህም እንዴ? የኳ ማን ያጥላባቸው ልጅ እኮ ለቤት በህልሙ በቅየት የሚሄደው ባለፈው መሶብ ሙሉ እንጀራ ተሸክሞ ሲዞር አደራር ተባለም እንዴ? ረሀብተኛ ነው እንጂ መሶብ እንጀራ ይዞ ተዞረ ታዲያ ዝም ብሎ የሚቃዥ ነው ትላለህ? እሱን ነው እንዴ መታው ሄደ? አቤት አቤት አይ ኒድ ኒድ ና ናኒ ምናረጋለን እንዴ? እሱ ቆይ ይሄን ያክል ዳይናሰር በሩ ላይ ቆሞ ያነቃ ቆይ መቼ ሊነቃ ነው? ስማኛም እኮ ዝሆን ጠብቋል ተባለ። እንዴት እናርጋውን? እሪ ብለን ጎረቤት ወደ ሰንጮኛን ቢሰማስ እኛን ቢሰማ እሷና እንደነካ ዞር ዘጥቆሮ ነው አየን ሊመጣ ነው እንዴ? እንዴ እንዴ ምን አርጉ ነው የሚለን? መጣኮ አራቆ አይደለም ወደ ላይ ነው እንዴ ፍትሸናው? አረ ላይ አረ ና ባክና እንደው ምን የመ በመጥበሻ እየመታሽ እየቆላችኝ ይበል እንጂ እና አሰኛ ይበለው ግን ያው በስማ ግን እኮ ልኩን ያሳየችው እኮ ገና ገለች እኮ መድረሻ ሰጣችሁ እኔ እኮ በጠረባ ልለው ነበር እንዴ ጥርሱን ይለቅማል ብዬ ነው ይሄም እኮ ግን ተነዘርኩና ስማ ተዳክሟል እኮ ሄጀላ በጠረው ያሳየልኝ
እንዴ? ምንድነው እዚህ ሰፈር ምን ያንቀለቀ? ኦሮ መጣ።